ሉቃስ ወንጌል ዛሬ መድኃኒዓለም 14 ያለው ነው። ቁጥር 25 ላይ ብዙ ሕዝብ ከእርሱ ጋር ይሄዱ ነበር ይላል። ስለ ሕዝብ ነው የሚያወራው፣ የሚናገረው፣ የሚተነትነው። ዞር ብሎ እንዲህ አላቸው ይላል፣ ማንም ወደ እኔ ቢመጣ ቢኖር አባቱን፣ እናቱን፣ ሚስቱንም፣ ልጆቹንም፣ ወንድሞቹንም፣ እህቶቹንም ራሱን ሕይወት እንኳ ሳይቀር ባይጠላ ደቀ መዝሙር ሊሆን አይችልም። ይህ ቃል የጻፈው ቅዱስ ሉቃስ ነው። ብዙም ሕዝብ ከእርሱ ጋር ይሄዱ ነበር ይላል። ከክርስቶስ ጋር መሆን፣ ከጌታችን ጋር መሆን፣ ከፈሪሳውያን ጋር ብዙ ሕዝብ አይከተላቸውም ነበር። በዘመኑ እንደ ቤተ ክርስቲያን ታሪክ ይስር የተሰለችን እንዲያውም እጅግ አስጨናቂ ሸክም በሕዝቡ ላይ ስለተበተኑና ሁልጊዜ መልካም ነገር ስለማይታይባቸው የሚከተላቸው ሰው አልነበረም። ኢየሱስ ክርስቶስን ግን ብዙ ሕዝብ ይከተለው ነበር። የሚከተሉት ብዙዎች ናቸው። በትክክል እሱን ወደውት የሚከተሉት ሕዝብ ነበሩ።